እንደምንሰንብታችኋል የድርብ ጀግና ፕሮግራም ተከታታዮቻችን፣ ሳምንታዊ የሆነውን የድርብ ጀግና ፕሮግራማችንን አሁን ጀምረናል። በዛሬው የድርብ ጀግና ፕሮግራማችን ሁለት እንግዶችን እዚህ ስቱዲዮ ጋብዘናል። ዶክተር ማስተዋል መኮንን የስነ ልቦና ባለሙያ ናቸው። ገነት አበበ ደግሞ የስነ አእምሮ ባለሙያ ናቸው። እነዚህን እንግዶች ዛሬ እዚህ ስቱዲዮ የጋበዝኳቸው የተለያዩ ጥቃቶች የደረሰባቸውን ሴቶች ባሉበት ሄደው የተለያዩ ድጋፎችን አድርገዋል። ሰዎችም እነሱን እንዲረዱ በማስተባበር የተለያዩ ጉዳቶች የደረሱባቸውን ሴቶች እንዲያገግሙ ተመልሰው ደግሞ ወደ ራሳቸው የቀደመው ሕይወት እንዲመለሱ የሚመክሩ አባላትን እንዲሁም የተለያዩ ዶክተሮችን እዛ ባሉበት ቦታ ይዘው ሄደው እነሱ እንዲገለገሉ አድርገዋል። እስቲ እዛ ቦታ ሄደው ምን ምን ስራዎችን ሰሩ፣ ምን አዩ፣ የሴቶችንስ ሕይወት ለመቀየር ምን እያደረጉ ነው የሚለውን እንቃኛለን። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አመሰግናለሁ እዚህ ስቱዲዮ ድረስ መጥታችሁ የተለያዩ ጥቃት የደረሰባቸውን ሴቶች እዛ ባሉበት ቦታ ሄዳችሁ ወደ ቀደመ ህይወታቸው እንዲመለሱ አእምሯቸውን፣ ስነ ልቦናቸው የጠነከረ እንዲሆን የሰራችሁትንም ስራ እዚህ መጥታችሁ ለእኔም ለተመልካቾቻችንም ለማጋራት ፈቃደኛ ስለሆናችሁ በጣም ነው የማመሰግነው። እንዴት ነበረ እዛ ድረስ ሄዶ የመደገፉ ሀሳብ የመጣላችሁ? እንዴት ነው ያስተባበራችሁት? አንቺ ነሽ ሰዎች ጋብዘሽ እዛ ድረስ ሄደው የተለያዩ የሕክምናም የስነ አእምሮ ምክርም የስነ ልቦና ምክርም እንዲያገኙ አድርገሻል እና እንዴት ሀሳቡ መጣላችሁ? እንዴት ጀመራችሁት? ያለው የሀገሪቱ ያለችበት ወቅታዊ ሁኔታ ሁላችንም ድርሻችን እንድንወጣ የሚያስገድደን ወቅት ነው እና እኔ ወደ ምስራቅ አማራ በስራዬ የመስክ ስራ ሄጄ ነበረ። የመስክ ስራ በሄድኩበት ደሴ ላይ 10 ሴቶች አስገድዶ መደፈር የደረሰባቸው ሴቶች በተለይ ከ60 ዓመት በላይና እንደዚሁም 10 ዓመትና 11 ዓመት ልጆች 10 ሴቶችን አግኝቼ ነበር። ደሴ ሆስፒታል ላይ ዋን ስቶፕ ሴንተር አለ። እነዛን ሴቶች አግኝቼ አይቼ ስሜታቸውን ተጋርቼ ከመጣው በኋላ እረፍት አልነበረኝም፣ ውስጤ እረፍት አልነበረውም። ኢትዮጵያ ላይ የደረሰውን ጥቃት ለማገዝ ብዙ ስራዎችን የሚሰሩ አሜሪካ የሚኖሩ የአማራ የአደጋ ጊዜ መከላከል አማራ ኤመርጀንሲ ፈንድ እኛን አሰባስቦ ስራዎችን ለመስራት ይፈልጉ ነበር እና እኔ መጀመሪያ የወንፈል ጠራዶን ጠየኳቸው። እንደዚህ አይነት ስራዎችን መስራት እንፈልጋለን፣ ሙያዊ እገዛዎችን የሚል የዛኛው ሰብሳቢ ከአማራ ኤመርጀንሲ ፈንድ ጋር ከእነሱ ጋር አስተዋወቀኝና እነሱ ሙያዊ እገዛውን እንዳደርግ ነበር ወደ እኔ የመጡት። ከዛ በኋላ ነው የተጀመረው። እነዛን 10 ሴቶች አይቼ ከመጣው በኋላ አሁንም አሜሪካ ላሉ ሴቶች ለእነሱ ተናገርሁ። ለ10 ሴቶች 5000 ብር ፋይናንሻል እገዛ አደረጉልኝ። እኔ የስነ ልቦና እገዛ ሰጥቻቸው መጥቼ ነበረ። ግን ያ ስሜት በተለይ የእነሱን ኤክስፒሪያንስ አይቼ ከመጣው በኋላ የእነሱን ልምድ፣ የእነሱን ጉዳት፣ የእነሱን ጥቃት እንደ ባለሙያም እንደ ኢትዮጵያዊም አእምሮ አያሳርፍም ነበርና ከመጣው በኋላ ቀጣይ ስራዎችን መስራት እንዳለብኝ በማሰብ አማራ ኤመርጀንሲ ፈንድም ስራዎች እንድንሰራ ስላሳለጠልን በዚህ ነው የጀመርነው። በበጎ ፈቃደኝነት ሐኪሞች አሉ፣ የስነ አእምሮ ባለሙያ፣ የስነ ልቦና ባለሙያ፣ ሌሎችም ሜዲካል ዶክተሮችም ሌሎችም ባለሙያዎች አሉ እና እንዴት ነው አሳምነሻቸው ይዘሻቸው ልትሄጂ የቻልሽው? ስልጠና ተሰጥቷቸው ነው ወይ ቀድመው እነሱ እዛ እንዲሄዱ? በተለይ የሜዲካል ዶክተሮች 4 የሜዲካል ዶክተሮች አብረውን ሄደዋል እና ተመርቀው ስራ ያልተመደቡ የሜዲካል ዶክተሮች አሉ። እነሱን የአማራ ኤመርጀንሲ ፈንድ እየከፈለ ያሰራቸዋል በተለያዩ ስራዎች፣ የቮለንተርም ስራዎችም ያሰራል እና እነሱን እንደዚሁም ባለሙያዎችን አሰባስቦ የሰጠኝ የአማራ ኤመርጀንሲ ፈንድ ነው። ከነሱ ጋር ሆነሽ ብሰሪ ብለው ኮንታክት አድሬሳቸውን ቴክስት ያደርጉልኛል። እኔ እየደወልሁ እነሱን ማግኘትና መጀመሪያ ቀን ተሰባሰብን፣ 3 ሴቶች ብቻ ነው የተሰበሰብንና እንዴት ነው መሄድ ያለብን? ምን አይነት ስራ እንስራ? እቅድ አወጣን። ያ እቅድ እነዚህን ቮለንተር ሰዎችን ቲዮቲ የአሰልጣኞች ስልጠና በስነ ልቦና ዙሪያ ስልጠና ማድረግ እንዳለብን ተነጋገርን። ያንን ስልጠናውን እኔ ልሰጥ የነጻ ፍላጎት አሳየው ማለት ነው። በሙያ እንዳግዛቸው ነበርና ሴቶችን አሰባሰብን። ትሬኒንጉ እንግዲህ ከተለያየ ኢትዮጵያ ውስጥ የተለያየ አካባቢ ያሉ ስለነበሩ በአጋጣሚ ከአሜሪካም ለረፍት የመጣች ሴትም ጆይን አርጋናለች። በዙም ነበር ትሬኒንጉን የምሰጠው። የስነ ልቦና መጀመሪያ ንድፈ ሀሳብ ስልጠና ሰጠን። ከዛ በኋላ በፕራክቲስ ሮል ፕሌይ እያደረግን ስልጠናዎችን ተሰጣጠን ማለት ነው። ወደ ፊልድ መውጣት ሳናስብ ገና። ምን ያህል ሰዎች ናቸው የሄዱት ከእናንተ ጋር? 4 ሴንተር ላይ ነው ስልጠና የሰጠን። በምስራቅ አማራ ነው
ደብረ ብርሃን፣ ኮምቦልቻ፣ ደሴና ወልዲያ ነው። በዚህ ውስጥ 12 ሴቶች ሁለት ደግሞ ወንዶች የማኔጅመንት ቲም ሆነን በአጠቃላይ 14 ባለሙያዎች ነሄድ ነው። ከ12 ሴቶች ውስጥ አንድ የስነ አእምሮ ባለሙያ ወይዘሮ ገነት አለች። የስነ ልቦና ባለሙያ ነው ያለው። ሌሎች ነርሶች አሉ። 4 ሜዲካል ዶክተሮች አሉ። ሁላችንም ስንሄድ ልብ ነው ይዘን ሄድ ነው። የፍቅር ልብ ይዘን፣ ጆሮና አይን ይዘን። ምክንያቱም ጆሮ አይን ልብ ያጡ እህቶች ስለነበሩ ቅንነት ልብን ፍቅርን ይዘን ነበር። ይህን የአጭር ቀን ስልጠና ነው። ነገር ግን የአጭር ቀን ስልጠና ውስጣችን ልብ ያላቸው እህቶች ስለነበሩ በዛ አጭር ቀን ስልጠና ብዙ ስራ እንድንሰራ አስችሎን ነው የመጣ ነው። በጎ ፈቃደኛ ሆነሽ ነው ወደዛ የተለያዩ 4 ቦታ የተከፈሉት ቦታ ሄደሽ ያገለገልሽው እና የስነ አእምሮ ባለሙያም ነሽ። እስቲ ምን አየሽ እዛ ሄደሽ? ያየሽው ነገር የጉዳቱ መጠን አንድ ሀገር ላይ ጦርነት ሲመጣ እኩል ለእኩል ሴቶችም ህጻናትም ንብረትም ብዙ ነገሮች ይወድማሉ። እዛ በሄድኩባቸው ቦታዎች ከአየሁት ከሴቶቹ ላይ ከህጻናቱ ላይ ከንብረቱ ላይ ከተጎደቡ በላይ በተለይ ሴቶቹ ላይ የደረሰው ከህጻናት ጀምሮ ማለት ከ10 ከ12 ከ13 ጀምሮ እስከ 70 ዓመት ከዛ በላይም የሆኑ ይሆናሉ። እስከዛ ድረስ ሰብአዊም አካላዊም ኢኮኖሚካሊም በጣም የተጎዱ ሴቶችን አይቻለሁ፣ አግኝቻለሁ። በጣም ተጎድተዋል። ምን ያህል ጉዳቱ ደርሶባቸዋል አእምሯቸው ላይ? የአእምሮ ባለሙያ ነኝ ብያለሁ። እኔ ካየሁት በቃ እስከ ዛሬ እዛ ላይ ስማርም እየሰራሁም ካየሁት ነገር በጣም ከባድ ነገር ደርሶባቸዋል። አንድ ሰው ጆሮ ሰጥቶ አይን አይቶ ልብ አምኖ እዚህ ስራ ውስጥ ከገባ እውነት በምድር ብቻ ሳይሆን በሰማይም ጽድቅ ነው እና ጉዳቱ በቀላል የሚገለጽ ነገር አይደለም። ንብረት ቢሆን ንብረት ይተካል፣ አእምሮ ግን በምንም ነገር ልታስተካክዩ አትችም። በጣም ከፍተኛ ሞት ጥሩ ነው። ሞቷል፣ ተደፍረዋል። አንዲት ሴት ላይ ሊደረግ የማይችል ከባህላችን ውጪ የሆነ ነገር ተፈጽሞባቸዋል። ጉዳቱ የደረሰባቸው ሰዎች የፍርሃት ስሜት ያሳያሉ እና እናንተ በምትሄዱበት ሰዓትስ ምን አይነት አቀራረብ ነበራቸው? ለእናንተ እናንተ በምትመክሩበት ሰዓትስ ምን አይነት ምላሽ አላቸው? ከ650 በላይ ሴቶች ነው ያገኘ ነው እና በእንትኑ ላይ እያንዳንዱ ሀገር ላይ የመጀመሪያ ጊዜ ያው እንደ ማንኛውም ሴት ያው ከባህሉም አኳያ ሊሆን ይችላል በደንብ ማውጣት ይፈራሉ። በተለይ ከስራችን አኳያ ከምንናገረው ነገር አኳያ ይሄ ነገር ሚዲያ ላይ ቀርቦ ፎቶ ወይም ደግሞ በቴሌቪዥን የሚቀረጹት ነገር እንዳልሆነና እኛ እዛ የሄድ ነው ችግራቸውን አውጥተው አንድ ሰው ችግሩን ሲናገር ነው ውስጡ ሊቀልለት የሚችለው እኔ ልረዳው የምችለው ይህን ነገር ቅድሚያ እንትን ብለናቸዋል። ለመጀመሪያ ጊዜ ላይ ያው ይፈራሉ ለመናገር። እንባ አለ፣ ሀዘን አለ። የበለጠ ለቅሶ ቤት እስኪመስልሽ ድረስ የሚያለቅሱ ሰዎች ነበሩ እዛ ቦታ ላይ ማለት ነው እና በመጀመሪያ ጊዜ ለእኛም ከብዶን ነበረ። ግን ማታ ላይ እንዲሁ ከመሄዳችን በፊት ዶክተር ማስተዋልና አንድ ሲስተር አጸደ ሮል ፕሌይ ሰርተው ነበረ ፊት ለፊታችን ሆነው እና ያ ነገር ለእኛ በጣም ስትሬንግ ሰጥቶናል። ጠንክረን ኦኬ፣ እንደዚህ አይነት ነገሮችም ለካ እዛ ልናገኝ እንችላለን። ድራማ ሰርተውልን ስለነበር ያንን ነገር በደንብ ተለማምደኗል። እና ከምንጠብቀው ነገር በላይ ቢሆንም የመጣው ግን በቃ በዛ ሁኔታ ላይ ሊያልፉ የሚችሉ ነገሮችን እንደሆነ አስበን ነው የገባንበት። ሲያወጡ አንዱ ሲያወጣ አንዱም እየተከተለ ከዛ ላይ ደግሞ ብዙን ጊዜ ቀበሌ ሊግ ላይ የሚሰሩ ሴቶች ነበሩ እና ያው እንደዚህ አይነት አደጋ የደረሰባቸው የመደፈር ቤተሰቦቻቸው የተጎዱባቸው የሞቱባቸው አሉና እነሱ በቃ እኛ ሊረዱ እስከመጡ ድረስ እኛ ደግሞ ለመረዳት ችግራችንን ማውጣት አለብን ብለው እነሱ ናቸው አንድም የረዱን ማለት ነው። እና ቀስ እያለ ሁሉም እያወጣ ያው ተከፋፍለን ነው በየክፍሉ ተከፋፍለን ነበረ መነሳራው። በጣም ከባድ ኬዝ የነበራቸውን ለብቻ በተለይ በስነ ልቦናው በኩል ዶክተር ማስተዋል አለች። ከዛ ሲቀጥልም ይሄ በሜዲካል ሕክምናው በአእምሮ ሕክምናው ተከፋፍለን ስለነበረ የያዝ ናቸው። ችግሩ ከባድ ቢሆንም አውጥተውታል። ሲያወጡ ደግሞ ቀለለኝ እያሉ ነበር የሚያወጡት። ለካ የሚሰማን ሰው አለ፣ ለካን የሚረዳን ሰውም አለ፣ ስለኛ የሚያስብልን ሰው አለ። እዚህ ነገር ላይ ስንሄድ ምንም አይነት ክፍያ ወይም ደግሞ የተሰጠ ነገር ኖሮ አይደለም፣
ግን በቃ እኔ ቢያንስ ለራሴ ምን መስራት አለብኝ ለእንደነዚህ አይነት ሴቶች? ኢክራምን ካየን በኋላ ነው አብዛኞቻችን እኛም እኮ ግን የራሳችንን አስተዋጽኦ ማድረግ አለብን ብለን ይህንን ነገር ለመስራት ያሰብነውም ያደረግነውም ማለት ነው። እነዚህን ሰዎች ከስነ ልቦና ከስነ አእምሮ ምክር ውጪ የገንዘብ ድጋፍ አግኝተው እንዲያገግሙ ቡክ የመክፈት ከውጭ ጋር ያላችሁ ግንኙነትና የሰራችሁት ነገርስ? እኛ ሙያዊ እገዛ ልናደርግ ነበረ አላማችን። የአማራ ኤመርጀንሲ ፈንድ ገንዘብ እገዛ እንደሚያደርግም እንትኑ ስላለው አዲስ አበባ የተቀናጀ በጎ አድራጎት ድርጅት ያንን ገንዘብ በህጋዊ መንገድ ተጠቅሞ ለነዚህ እህቶች ለተጎዱ እህቶች ማድረስ እንዳለበት አግሪመንት ተፈራረምን። ከተፈራረምን በኋላ እንግዲህ ከስልጠናው በኋላ ምክንያቱም በየሴንተሩ ነው የምናሰለጥናቸው ከደብረ ብርሃን ጀምሮ የአዲስ አበባ የማኔጅመንት ቲም የስራ አስኪያጁና አካውንታንቱ አብረውን ይንቀሳቀሱ ነበር። እንግዲህ በእኛ ባህል ሴቶች አብዛኛው ሴቶች ሁሉ ላይሆኑ ይችላሉ አብዛኛው ሴቶች የባንክ ቁጥር የባንክ አካውንት ባለቤት አይሆኑም። ብዙ ጊዜ በባሎቻቸው ቁጥጥር ውስጥ ነው ያሉ። ይህንንም አጋጣሚ እድል ተጠቅመን አንደኛ የቁጠባ ባህልንም ሊለምዱ ይችላሉ፣ የብራቸውን ሴኩሪቲ መጠቀም ይችላሉ። እኛም ደግሞ ሎጂስቲክስ አልመቸንም ስላለ ሴቶቹ ስልጠና ላይ ባሉበት እኛ የእኛ የአዲስ አበባ የተቀናጀ በጎ አድራጎት ድርጅት የባንክ አካውንቱ ከአቢሲኒያ ጋር ነው የምንሰራው። አቢሲኒያ ባንክ በየሄድንበት ከተማ ሁሉ ኮንታክት በማድረግ የባንክ ሰራተኞችን ወደኛ ወደምናሰለጥንበት ሴቶች እንዳይጉላሉብን ወደምናሰለጥንበት 3-4 ሰራተኞች ያመጣልናል። አንድ ቦታ ላይ ኮርነር ቦታ ሰጠናቸው ለሁሉም ሴቶች በየሄድንበት ከ650 በላይ ለሆኑ ሴቶች የአቢሲኒያ ባንክ አካውንት በመክፈት ከስልጠና በኋላ ልክ ስልጠና እንደጨረሱ በዛ አካውንታቸው 3000 ብር ይገባላቸዋል። ገብቶላቸዋል። ለወልዲያ እስካሁን አልገባም ከሎጂስቲክስ አንጻር። ሌሎቹ ግን ብር ገብቷል። ትራንስፖርት የሌላቸው የትራንስፖርት የሚሆን ቀንሰን በካሽ እንሰጣለን። ያላቸውን ግን ሙሉ 3000 ብር በአካውንታቸው እያስገባን የባንክ ተጠቃሚም እንዲሆኑና በገንዘብ ቁጠባም ኢምፓወርድ እንዲሆኑ የአቅም ግንባታ ስራዎችንም ነው ስንሰራ የቆየ ነው። ከስነ ልቦናው እገዛ በተጨማሪ ብዙ ያየናቸው ከባድ ነገሮች አሉ። በሰው ላይ ሊፈጠሩ የማይችሉ በእህት ላይ በእናት ላይ ሊፈጸሙ የማይችሉ ብዙ አስከፊ ድርጊቶች ተደርጎባቸዋል በእህቶቻችን በእናቶቻችን ላይ። ይሄ ከኢትዮጵያዊነት ባህልና ወግ ከኛ እሴት አብሮ ከመኖር ከመፈቃቀር እነታችን ያፈነገጠ ድርጊት ነው የተፈጸመው። እንግዲህ በተለያዩ ጥናቶችም በተለያዩ ስራዎችም እንደምናየው አስገድዶ መድፈር የጦርነት አንድ አካል ነው። እነዚህ ወጣቶችም ሊሆኑ ይችላሉ ወይም ትላልቅ ሰዎች ይህንን አስገድዶ መድፈር ያደረጉት ለስሜት እርካታ አይደለም። ስታዩ ለስሜት ሳይሆን ጦርነት የጦርነቱ አንዱ አካል በማድረግ ህብረተሰቡን በስነ ልቦና ለመስበር ለህብረተሰቡ የቤት ስራ ትቶ ለመሄድ ምክንያቱም አሁን እኛ መልሶ በማቋቋም ወደ ልማት ወደ ሌሎች ስራዎች መሄድ ሲገባን እንደገና እህቶቻችንን ወደ ሌላ ስራ እንድንሄድ የቤት ስራ ሰጥቶ የሄደ በሰው ላይ ሊደረግ የማይችል እንዲሁ አንድ ኬዝ ብናገር አንድ እናት ቤታቸው የ40 ምናምን ዓመት ልጃቸውና የ14 ዓመት ልጇ ከልጅ ልጃቸው ጋር የሚኖሩ ናቸው። የተደረገው ምንድን ነው? የ14 ዓመት ልጃቸው ሆነ ክፍል ውስጥ ወስዶ ዘጉበት እና መጀመሪያ ልጃቸውን ደፈሩ። ብዙ ሆነው ነው የደፈሯት። ከዛ እሷን ከደፈሩ በኋላ እናትን ደግሞ ይዘው ሄዱ። እናትን ይዘው ሄደው በሚደፍሩበት ሰዓት ያቺ ልጅ ራሷን ሰቀለች ከመጋረጃ ጀርባ እና ከዛ ሲነሱ ነቅተው ትተዋቸው ከሄዱ በኋላ ያው ፌንት ምክንያቱም ብዙ ሆነው ስለሚደፍሯቸው መቆጣጠር አይችሉም። አቅማቸው ሰውነታቸው ብዙ የተጎዱ እግራቸው አካሄዳቸው የሚያስቸግራቸው ብዙ እናቶችን ነው የምታይና እንደዛ ተስለምልመው ከቆዩበት ብንን ብለው ሲነቁ እናትም የለች ልጃቸው የልጅ ልጅም የለች የለም እሱ ተዘግቶበታል ሰሙዌር እና ሲፈልጉ ወደ ጓዳ በዛ ቁስል ላይ እያሉ የሚያጋሩት ሰው ፈልገው እያለ ቤታቸው ውስጥ ፍለጋ ልጃቸው ፍለጋ ሲጀምሩ መጋረጃ ውስጥ ልጃቸው ተሰቅላ ነው ያገኟት። ምክንያቱም አልቻለችውም፣ በቃ የደረሰውን ግፍ በደል አልቻለችውም። ሌላዋን ገነት ትናገራለች። ሁሉም 650 በላይ ሴቶች የራሳቸው ስቶሪ አላቸው። ያደፋፈሩ በቃ ሲነግሩሽ በጣም ያማል። ብዙ ነገሩ በቃ ያሳዝናል። እና ይህ ሲሆን ግን ደግሞ እንዲሁ ጅምላ ጥላቻም እንዳላስተላልፍ የሚገርምሽ በዛ መካከል ውስን ሻለቃ መሪዎች
አስገድደው የደፈሩ ሰዎችን የሚገሉ ሁሉ አሉ። ገለዋቸዋል። ለምን ደፈራችሁ? የኛ አላማ ይሄ አይደለም። ለምን እንደው ሴቶችን ያንገላታችሁ ብለው ተለያየ ቦታ ላይ የደፈሩ ወንዶች ተገለዋል። ተው አትድፈሩ ብላ የገላገለች ሴት ወታደር፣ የነዛ የወራሪዎች ወታደር ለምንድነው የምትገላግኝ ብለው ተገላለች። እና ጅምላም እንትን እንዳንል ግን የተደረገው እነዛ ውስን ናቸው፣ በጣም ጥቂቶች። የእነሱን ልብ የያዘ ሰው ቢኖር እንዴት ጥሩ ነበረ። እና እህቶቻችን ላይ ከፍተኛ የሆነ ግፍ በደል ነው የተሰራው። የሄር ነው እና የሰራ ነው ስራ የሁሉን ቁስል የሚያድን ባይሆንም ታሪክ ስለሆነ አብሯቸው የሚኖር ጠባሳ ነው፣ የህይወት ጠባሳ ነው። ነገር ግን የመጀመሪያ የስነ ልቦና እገዛ ሳይኮሎጂካል ፈርስት ኤድ የሚል ሞዴል ነው ይዘን ሄድ ነው። ቢያንስ ታፍነዋል በአካባቢው። ፍቅር ነው የሰጠናቸው። እኛ እንግዲህ የስነ ልቦና እና የስነ አምሮ፣ በእርግጥ የስነ አምሮ ሕክምና መድኃኒት ይሰጣሉ። የስነ ልቦና አገልግሎት ግን እኛ ካውንስለሮችና ስነ ልቦና አገልግሎት ደም ለላቦራቶሪ አንልክም፣ ሽንት ሰገራ ለላቦራቶሪ አንልክም፣ ውጤት ታይተን ፕሪስክራይብ አናረግም። ልብ ነው ይዘን የምንሄደው፣ ፍቅር ነው ይዘን የምንሄደው፣ ጆሮ ነው ይዘን የምንሄደው። እና ፍቅርና ልብ ጆሮ ይዘን ሄደን ስናዳምጣቸው ሲነግሩን ሚስጥራቸውን እንደማናወጣ አሁን የምናወጣው ኮንፊደንሽያሊቲ ስማቸውና ቦታውን አንናገርም። ሆን ብዬ ነው ቦታም ስም አንናገርም። ያ ማለት የተፈጠረውን ታሪክ እንናገራለን፣ ግን እነሱ ማንነታቸው እንዲታወቅ አናረግም። እና ያ ለእነሱ ትልቅ እንትን ነበር የፈጠረላቸው ሩም ራሳቸው እንዲያወጡና በብዙ መንገድ ተነቃቅቷል፣ ግን ጉዳቱ አይለካም። አንደኛውን ታሪክ ደግሞ እስቲ እሷ ትንገረ። አንደኛው ታሪክ ምንድነው? አንዲት እናት ነበረች፣ ባልና ሚስት ናቸው። እናቱም አሉ የባለቤቷ። በመጀመሪያ ባለቤቱን አሰሩት፣ ባሏን አሰሩት። እሷ የዘጠኝ ወር እርጉዝ ነች። እናቷ የባሏን እናት ፊት ለፊት አስቀመጡና ደፈሯት። ለሁለት ለሶስት እየደፈሯት ምጥ መጣ። ከዛ በቃ የሽንት ውሃው ሲፈርስ ጠበቋት። ከሶስት ሰዓት እስከ አስር ሰዓት አካባቢ ነው የጠበቋት። እድለኛ ከሆንሽ ሴት ውለጂ፣ እድለኛ ካልሆንሽ ግን ወንድ ከሆነ የምትወልጂው እንገልልሻለን አሏት። ከዛ በኋላ ሴትየዋ መናገር ራሱ አልቻለችም። ያንን ስሜት ማለት ነው በጣም ከባድ ነበር ለሷ ያንን መናገር እና ወለደች። በሚያሳዝን ሁኔታ ልጁ ተገደለ። በትራስ አፍነው ገደሉት ማለት ነው ልጁ። እና ትተዋት ወጡ። የገደሉትንም ልጅ ቁጭ አድርገውባት ሄዱ እዚህ ላይ ማለት ነው። ከዛ በኋላ ያው እናትየዋ ምንም ጤና ልታገኝ አልቻለችም። ያው አእምሮዋ በጣም ተጎድቷል። የስነ አእምሮ መድኃኒት እየወሰደች ነው ያለችው በአሁን ሰዓት። ግን ለእሷ በጣም ከባድ ነበር ያን ነገር ማስተናገድ። አንዲት ሴት አይደለም ዘጠኝ ወር አርግዘሽ ይቅርና ማለት ነው ምጥ ጀምሮሽ እስከ መጨረሻው ድረስ ያለው ስሜት እንኳን ምን ያህል ከባድ እንደሆነ እንግዲህ እንጃ። እኔ ምን ብዬ መናገር ማንም ሴጣን ራሱ የሚያደርገው አይመስለኝም። ይሄን በጣም ከባድ ነገር ነው የተደረገው ማለት ነው። ብዙ አእምሯቸውን የታመሙ ሴቶች አሉ፣ ሳይኮቲክ ሆነው አባት እናት ይዟቸው የመጡ ሰዎች ነበሩ። እና እንጃ እኔ በቃ እኔ ሰው ሆኖ ይህንን ማድረግ የሚችሉ ከሆነ አላቅም። ከዛ ሲቀጥል ደግሞ ከዛ ስሜት እንኳን እንዳትወጣ ጎረቤት አገለላት፣ ዘመድ አገለላት፣ ፈልጋ እንዳደረገችው ነገር ማለት ነው። እኔ ያንን ነገር ሳስብ ሁሌ ያመኛል። በቃ ማለት ሁሌ እውነት ለመናገር በቃ እሱን ታሪክ ማስታወስ ራሱ አልፈልግም። በጣም ነው የምታሳዝነው ልጅቷ። ጉዳቱ በቃላት ሊገለጽ ማለት ከዚህ ሁሉ የባሰ የተደረጉ አሉ፣ ግን ይሄኛው ልክ እንደ አንድ ምሳሌ እውነት ላይመስል ይችላል፣ ግን እጅግ በጣም በቃ ማለት ሰው ሄዶ ካላየው በስተቀር አያውቅም። እና ይህንን አይቻለሁ። ምን ያህል ጭንቀት እንደሚያመጣ ምን ያህል እንደሚያስጨንቅ ማንም እናት ትረዳዋለች። እናት አይደለም ማንም ኢትዮጵያዊ ይረዳል። እና ይህንን ነገር እዛ ሄደሽ አይተሽ እንደው ለመደገፍ በመሄድሽስ ምን ያህል ደስተኛ ነሽ? ምን ያህልስ እንደው ሌሎች መርዳት አለባቸው ትያለሽ? ምንም ቃላት የለኝም ለዚህ ማለት ነው። ምክንያቱም የነበሩኝ አመለካከቶች ነበሩ። ዜና ላይ ዜና እንትን ሲል ይሰለቸኛል። እነሱ እየኖሩት እኔ ይሰለቸኝ ነበር ዜና መስማት ማለት ነው። ውሽ እያልኩ ነበር የምቀንሰው። እና እዛ ላይ ሄጄ ሳየው ይህንን ነገር ሳየው
በቃ እኔም ኃላፊነት እንዳለብኝ ካደጋገሙት በቃ ይሄን ነገር ያስጠላል ብለሽ ነበር? አዎ ይሰለቸኛል፣ ለጣጣፈው ነበር እቤት ላይ ብዙን ጊዜ እነሱ ለኖሩት አንቺ እንዴት ይሰለችሻል ይለኝ ነበር ባለቤቴ እንደው እና በጣም ያስጠላኝ ነበር። ውይ በእናት ቀይርልኝ፣ እኔ ችግር መስማት አልፈልግም ል ነበር። ከዛ ግን ከዶክተር ጋር ሆነን ብዙ እንደዚህ አይነት ነገሮችን ሰፖርት ማድረግ አስፈላጊ መሆኑን አውቃለሁ፣ ግን በዚህ ነሐልክ ሰዎች የተጎዱ አይመስለኝም ነበር። እንዳጋጣሚ ሆኖ በኔ ደረጃ ጦርነት መጥቶ እንደዚህ ሲሆን አላቅም። እንደዚህ ሴቶችም ለካ አንዱ የጉዳት አካል መሆናቸውን እውነት ለመናገር ተገንዝቤ አላቅም። ያው ይፈናቀላሉ፣ በቃ ይሄ ነው የሚመስለኝ ነበር። ሄጄ ሳይ ግን እኔ ገንዘብ ሰጥቼ ባልረዳቸውም ለካ ብዙ ነገሮችን መቀየር እንደቻልኩ በእነዚህ ሀገራት ላይ አይቻለሁ። እዚህ ሀገር ላይ ባነበሩ ሴቶችን አይቻለሁ። በተለይ መጨረሻው ክፍል ላይ ያየሁት ብዙ ሴቶች ናቸው። በቃ ለካ ድጋፍም አይዞሽ መባልም የሚሰማ ሰው እንዳላቸው ሲረዱ የተቀየሩ ሴቶች አሉ። በቃ ጦርነት ሲመጣ አደጋ ማለት ሴት ልጅ፣ ህፃን ልጅ፣ እናቶች እንደሚሞቱ እናቅ ነበር፣ እንደሚደፈሩ እናቃለን። ግን ከዛ በኋላ ያለው ህመምን አይቶ ሊረዳን የሚመጣ ይሄ ገንዘብ መርዳት ወይም ደግሞ የምግብ እርዳታ ማቅረብ ብቻ አይደለም፣ ሰዎችን መርዳት በስነ ልቦናም እንደሚቻል በተለይ ደግሞ ስራ ያስገድደኛል። እኔ ከጦርነት በኋላ ብዙ ሴቶች የአእምሮ መታወክ፣ ብዙ ህጻናት ላላስፈላጊ ዴቨሎፕመንታል እንትን መዳረሳቸው አይቀርም። ማለት በትክክል አያድጉም እነኚህ ልጆች። ነገም እነሱ የሆነ ጥሩ ያልሆነ ስሜት ይዘው በቀል ይዘው ሊያድጉ እንደሚፈልጉ ነው የሚያዩት። ምክንያቱም እናታቸው ስትደፈር፣ አባታቸው ሲመታ፣ አያታቸው ስትደፈር እያዩ ነው የመጡት። ሲቀጥልም ደግሞ እነሱም ላይ ብዙ ነገር የተደረገ ነገር አለ። እየተቀባበሉ የደፈሯት አሉ፣ ህፃን ልጇን እየተቀባበሉት ማለት ነው። እና ይሄን ችግር ሄጄ ተካፍዬ እኔ መርዳት በምችለው በአቅሜ መርዳት በምችለው በመርዳቴ በጣም ደስተኛ ነኝ። የደረሰው ጉዳት እንግዲህ ቆጥረን የምንደርስበት አይደለም። ምክንያቱም በየአካባቢው ስንሄድ የተለያዩ ጉዳቶች ይደርሳሉ። እነዚህ ጉዳቶች ደግሞ በርካታ ነገሮችን የሚፈልጉ ናቸው። የስነ ልቦና በዩ የቁስ ምክንያቱም ምንም የሌላቸው ባሏ የሞተ እንዲህ የተደፈረች ቤቷ የተቃጠለ ሴት በርካታ ሴቶች ለጉዳቱ ተዳርገዋል። እና እንደው እናንተ ሄዳችሁ የስነ ልቦና የስነ አእምሮ የሕክምናም ያደረጋችሁበት ሁኔታ አለ እና የተለወጡበት ሁኔታ እንደው ህይወታቸውን ወደ ቀደመ ህይወታቸው ለመመለስ የሚያደርጉት ጥረት ሳለ በቁዘማ ውስጥም ቢሆኑ እየኖሩ ነበር ባላቸው አቅም ሁሉ። በኋላ ግን የኛ ሄዶ እንትን ማለት ከነሱ ጋር መቆየት አንደኛ እንዲነቃቁ ለካ አዲስ ህይወት አለ እንዴ፣ ራሳቸውን ለማጥፋት መድኃኒት የወሰዱ አሉ። እኛ ያሳየናቸው ምንድን ነው አዲስ ህይወት አለ፣ ይሄ እናንተ የጦርነት አካል ወንድሞቻችን ምናልባት መሳሪያ ይዘው ነው የተዋጉ ግንባር ላይ ሄደው፣ እናንተ በአካላችሁ ነው የተዋጋችሁ፣ ይሄ የጦርነት አካል ነው። የቦታ ጉዳይ ነው እንጂ አዲስ አበባ ገብተው ቢሆን ኖሮ እኛም እናንተ ቦታ ላይ ነበርን፣ እኛም ተደፋሪዎች ነበርን። ወይም ደግሞ እኛ እናንተ ጋር ቢሆን ኖሮ እኛም ተደፋሪዎች ነበርን። እናንተ ፈልጋችሁት የሆነ ነገር አይደለም። እና ይሄ ተቋቁማችሁ ጸንታችሁ በጽናት አዲስ ህይወት አለ የሚል ተስፋ ነው ያሳየናቸው። እኛ ተስፋ በማሳየት ህይወት እንዴት መጀመር እንዳለባቸው ነው። እና ትልቅ መነቃቃት አለ። አሁን ራሱ እንዲሁም አሁን ልመጣ ስቴዲዮ ወደ አንቺ ልመጣ ስል ደወሉልኝ፣ ከሆነ ቦታ ደውለውልኝ ልናመሰግንሽ ነው የምንደውለው፣ ተለውጠናል በጣም። ምክንያቱም ከምንም በላይ ህብረተሰቡ አግልሏቸዋል። ከመደፈሩ በላይ እነሱ እያመማቸው ያለ እነሱ ራሳቸውን ሆኖ እንዳይኖሩ አንገታቸውን እንዲቀረቅሩ እንዲቆዝሙ ያደረጋቸው ህብረተሰቡ ነው፣ አለመታደል ሆኖ ምክንያቱም ያው ታቡ ነው የጾታዊ መደፈር። ሴት በራሷ እንትን ብላ አሁን እዚህ እኛም እንኳን መሀል ሀገር ላይ ሴት ከተደፈረች በፍርድ ቤትም የሚወሰደው ውሳኔ ዝቅተኛ ነው። ምክንያቱም ሴቷ ኢኒሽቲቭ የወሰደች እሷ ወንዶችን አነሳስታ የተደፈረች ነው ተብሎ የተዛባ ትርጉም አለና ከዛ ጋር የተያያዘ ባህል ስለሆነ የጦርነት አካል ሆኖም እንኳን ተጠቅተው ከ60 ዓመት በላይ መነኩሴ የ80 ዓመት መነኩሴ ተደፍረው እያየ ህብረተሰቡ እንዳለመታደል እህቶቻችንን ደግፎ አይዟቸው አለንላችሁ እንደማለት። ኢቭን የታሰሩ እህቶች አሉ። ተደፍራ በተደጋጋሚ ስትደፈር ቆይታ በኋላ ግን አንቺ እንደ ስታረግን የቆየች ተብላ የታሰሩ እህቶችን ታገኛለሽ። አንድ ወር የታሰረች እህት አግኝቻለሁ እኔ። ሶ ከመደፈሯ በላይ የሚያንገበግባት መታሰሯ ነው። እና ይህ ነገር አዲስ ህይወት አለ መደፈራችሁ የጦርነት አካል ነው
እናንተ ተዋጊዎች ነበራችሁ ጀግኖች ናችሁ የሚል ማነቃቂያን የሰጠናችሁ ጀግኖች ናችሁ እናንተ አሁን ግን አዲስ ህይወት አለ የደረሰባቸው አካላዊ ችግር በህክምና እንግዲህ በተለያዩ ሴንተሮች ሜዲካል ዶክተሮች ይዘናል ብለናል ስክሪን ያረጉ ነበር የደረሰባቸውን ኢንፌክሽን ያለባቸው አሉ ነፍሰ ጡሮች አሉ አቦርሽን ለማድረግ ወሮ ያለፈባቸው አለ ምክንያቱም ማስወረድ ይፈልጋሉ ስለዚህ የፕሪናታል ኬር ማድረግ አለባቸው ያንን ሁሉ እነዚህ አራት ዶክተሮች በየርንበት ማዕከል እያጣሩ ከሆስፒታሉ ጋር አገናኝተን የመጣን አሁን የህክምና አገዛ እየተደረገላቸው ነው እየተከታተልኳቸው ነው ደሴም ደብረ ብርሃንም ኮምቦልቻ ላይ ይሰጠናል እንደ አይደንቲፋይ አድርገናል ኮምቦልቻ ላይ ኮምቦልቻ ወልዲያ በጣም ከፍተኛ የሆነ ከመቶ በላይ ወልዲያ ላይ እንደዛ ስክሪን እያደረግን ሰጠን ሆስፒታሎች ማደሪያም ምግብም ሰጠዋቸው የህክምና ክትትል እየተደረገላቸው ነው አዲስ ህይወት መጀመር እንዲችሉ አንደኛ ከስልጠና በኋላ እንዳልኩ 3000 ብር ተሰጥቷቸዋል በዛ ላይ ደግሞ ልክ ስልጠና ስንጨርስ አሰስ አድርገናል ይሄ ምን ሊሰሩ ይችላሉ አሁን እየሰሩ ቢሆንም እንኳን ኑሯቸውን እየኖሩ ቢሆንም እንኳን እንደው አዲስ ህይወት ለመጀመር ዝም ብሎ ምክንያቱም መስራት በራሱ ኮፒንግ ሜካኒዝም ነው ፖዚቲቭ ይሆነ ሲሰሩ ፔናቸውን ውስጥ ያለውን ፔን ስለሚረሱት ወደ ስራ መግባት አንደኛ ኑሯቸውን በቤዚክ ኒዳቸው እንዲያሟሉ ያደርጋል ይህንን የመጀመሪያ ዙሩን እገዛ ብር ካደረግን በኋላ የአማራ ኢመርጀንሲ ፈንድ ሁለተኛ ዙር ፈንዱን ይለቅልናል ያም በትንሹ 10000 ብር በትልቁ 20000 ብር ለእያንዳንዷ ሴት የስራ መጀመሪያ እንደምንሰጥ ቃል ገብተን የመጣ ነው ስለዚህ ከ15 ቀን በኋላ ያንን ዙር ገንዘብ እንጀምራለን እነሱ ግን አሁን ተነቃክተው እንግዲህ እንደገና ደግሞ ሰርቬይ ማረጋለብን ምን ላይ ምን ደረጃ ናቸው ፎሎ እናረጋለን አሁን ግን እየደወሉ ከሚሰጡን ፊድባክ ብዙ ህቶች እየተለወጡ አሉ በጣም የተነቃቁ አንገታቸውን ቀና የሚያረጉ ህብረተሰቡ ሲያገላቸው ያው ተደፍር ያለው ግን ፈልጊው አይደለም ብለው ራሳቸውን ቀና አድርገው ፊት ለፊት እንዲናገሩ ነው አነቃቅታናቸው የመጣን እያደረጉት ነው ጉዳቱ የደረሰባቸውን ሴቶች እናገዛለን ብለው የተጀመረ ስራ አለና ቀጣይነት አለው ወይ ከውጪው ጋር ያለው ግንኙነት እርዳታውስ ምን ይመስላል አሜሪካ ያሉ ኢትዮጵያውያን አገራቸውን ህዝባቸውን ከመርዳት አንድም ቀን ወደ ኋላ ብለው አያውቁም የሚመጣው ገንዘብ በአግባቡ ዩቲላይዝ ተጠቅሞ ህብረተሰቡ ላይ ሲደርስ ሲያዩ ደግሞ የበለጠ ይረካሉና የአዲስ አበባ የተቀናጀ በጎ አድራጎት ድርጅት የሄደበት አካሄድ በጣም አስደስቷቸዋል ምክንያቱም እስካሁን ለግለሰቦች ባንክ አካውንት ከፍቶ በባንክ አካውንት ሲሄድ የተወሰኑ ግሩፖች አድርገውላቸዋል ይሄኛው ደግሞ የበለጠ ኦርጋናይዝድ ሆኖ ስላዩትም ባጭር ጊዜ እነሱ የስድስት ወር እቅድ ብለው ነበር ያቀዱት ይሄንን በስድስት ወር ውስጥ የምስራቅ አማራን ብናዳርስ ጎንደር ደቡብ ጎንደርና ሰሜን ጎንደር ሰርተዋል ከኛ በፊት ያንን ሳምፕል አድርገን ነው ይሄንን የሰራና ይሄንን እንደው በስድስት ወር ብናዳርሰው የሚል እንትን የነበራቸው እኛ ግን አንድ ወር አልፈጀም ጀምረን ከሰራ ነው እና ይሄ ፍጥነቱም ቶሎ ምክንያቱም የመጀመሪያ እርዳታ ስለሆነ ከቆየ አንድ ችግር አንድ ክራይሲስ ተፈጥሮ ከቆየሽ እንደገና ችግሩ ወርስ የሆነ የባሰ ሌላ ሁለተኛ ጉዳት ይመጣልና እኛውን የመጀመሪያ አገዛውን ፈጥነን ስላደረግን እገዛቸው ቀጣይነት ይኖራል የምንሰራው ስራ ያቀደን የተለያየ ፕሮጀክቶችን بنሰጣቸው በብዙ መንገድ የተለያየ እገዛ እንደሚሰሩ አምናለሁ በተለይ ደግሞ በአዲስ አበባ የተቀናጀው ጓድራጎት ባንክ አካውንት ሃርድ ካረንሲ ነው የሚያስገቡ ስለዚህ ለሀገርም ትልቅ ኮንትሪቢዩሽን ያረጉ ነው ምክንያቱም ቀጥታ ዶላሩን ወደ ኢትዮጵያ ባንክ ነው የሚላክና ያም ትልቅ ለሀገር ለሴቶች ለህቶቻችን ብቻ ሳይሆን ለሀገርም ትልቅ እገዛ ያረጉ ነው የሚል እንትን ያለኝ ከማህበረሰቡ ከህብረተሰቡ ምን ይጣበቃል ህዝባችን የእምነት ተቋማትን ያከብራል ብዬ አስባለሁ በሚያምነው እና ከሙስሊሙ ከክርስቲናው ከነሱ የሚጣበቀው ነገር ህዝቡን ማስተማር ያስፈልጋል ለህዝቡ ይሄ ነገር ይሄ ድርጊት ማለት ቀደም ተብሏል ፈልገውት የተደፈሩ ሴቶች እስኪመስል ድረስ የሚሰድቧቸው አሉ የሚያጎሏቸው አሉ እና ይሄ ነገር ትክክል እንዳልሆነ ህዝቡን ቢያወግዙ በተለይ የሃይማኖት ተቋማት ከዛ በተጨማሪም ደግሞ ሌሎች አካላት የግድ የጤና ባለሙያ መሆን አያስፈልግም የግድ የስነ ልቦና ህክምና ባለሙያ ወይም ደግሞ የአእምሮ ህክምና ባለሙያ መሆን አያስፈልግም ብዙ ለጋሽ ሰዎች አሉ ምናልባት መንገዱን ነው ያላወቁት ሊሆን ይችላል ብዬ አምናለሁና ይሄንን ነገር ሚዲያ በደንብ ሰርቶት ሁሉም ሰው ቢያንስ 2-3 ሰው ሄዶ ያንን ነገር ቢያይ እሱ በዛው ልክ 2-3 ሰው ቢረዳ ሁሉም የራሱን ኃላፊነት ይወጣል ብዬ አምናለሁ እና የእምነት ተቋማት ከዛ ሲቀጠል ሌሎች ድርጅት ያላቸውም ሊሆን ይችላል ህክምና የሚሰጡ የህክምና ባለሙያዎችም ሊሆን ይችላል በየትኛውም ፊልድ ላይ ያለ ሰው
ችግራችሁ ችግራችን ነው ብለው አይዟችሁ የሚላቸው ሰው ይፈልጋሉ። ገንዘብ አይደለም የሚፈልጉት በነገራችን ላይ በቃል የተናገሩት ነገር ገንዘብ ብቻ አይደለም የሚፈልጉት። እርግጥ ነው ገንዘብ ያስፈልጋል አንድ ነገር ለመስራት፣ ግን ድጋፍ ያስፈልጋቸዋል። ሰው ጤና ሲሆን ነው መስራት የሚችለው የሚለውን ነገር አውቀውታል እነሱ። እና ከዛ ነገር እንዲመለሱ አንድ ህብረተሰቡ ባይገለል፣ ሁለት ደግሞ እኛ ላይ እነዚህ ህብረተሰብ ላይ ጥሩ ነገር ቢሰራ፣ አለበዛ ነገ ከነገ ወዲያ የበቀል ምላሽም ሊሆን ይችላል፣ በደንብ ካልተሰራ ማለት ነው። ታዳጊዎች ላይ ቢሰራ፣ ጸሎት ቢደረግ፣ ሁሉም በእምነቱ ስለ ሀገሩ ስለ ህዝቡ ቢጸልይ፣ የህብረተሰቡንም አመለካከት ለመቀየር ጉዳቱ የደረሰባቸውንም ሴቶች ችግር ለመቅረፍ ብዙ ስራዎችን እየሰራችሁ ነው። ምክንያቱም ሴቶችም ሲሻሻሉ ሌሎችም የማህበረሰቡ አካላት እያዩ ነው። እና የወደፊት እቅዳችሁና ማህበረሰቡ እንዲህ ቢያደርግ የምትዩ? ከምንም በላይ የአድቮካሲ የውትወታ ስራ መስራት ነው የምንፈልገው። በህብረተሰቡ ላይ የግንዛቤ ለውጥ መምጣት መቻል አለበት። መንግስትም ይህንን አሁን በአብዛኛው ይህን ያህል ጉዳት የደረሰባቸው ሴቶች ያሉ አይመስለንም። የስነ ልቦናውም በጣም ሳይለንት ነው፣ አይታወቅም እንደ ሌሎች ጉዳዮች። እና በጣም የገዘፈ ችግር እንዳለ ተገንዝቦ መንግስትም አንደኛ ማቋቋም ስራ ያስፈልጋል። ነገ ከነገ በኋላ የሚጣሉ ብዙ ህጻናት ሊኖሩ ይችላሉ። የህጻናት ሴንተርም ሊያስፈልግ ይችላል። የተለያዩ ሁላችንም ድርሻ ወስደን መስራት እንዳለብን እና ህብረተሰቡ ላይ ግን በተለይ ሚዲያ ይህንን ቁም ነገር ሰጠን። በህብረተሰቡ የስነ ልቦና የግንዛቤ ለውጥ ማድረግ ከመንግስት ደግሞ አሁን እህቶቻችን ያሉን የሚሰድቡን የሚያገሉን ሰዎች እንዲያው በመመሪያም ቢሆን በአዋጅ እንዲያው እንደ መቀጫ ማስፈራሪያ ቢደረግባቸው መኖር አልቻልንም። በህብረተሰቡ ውስጥ እየተገለል ነው፣ ቁስል ነው። እና መንግስትም ለዚህ ትኩረት ቢያደርግልን የሚል መልእክት አላቸው። ሌላው መልእክት ደግሞ አሁንም ሴቶች ያሉት የተደፈሩ ሴቶች ቀን ይከበርልን፣ ሪኮግናይዝ እንደረግ። ከዛ ህዝቡም ግንዛቤ ይፈጥራል። በቃ መንግስት በሀገር አቀፍ ደረጃ እንታወቅ፣ ተወካዮችን ልከን ሲቻል ሁላችን፣ ሳይቻል ተወካይ ልከን በቃ የተደፈሩ ቀኖች ከዛ አንገታችንን ቀና ማድረግ እንችላለን የሚል መልእክት አለ። አሁን በአፋር ባህላቸው ዝግ ስለሆነ መደፈራቸውን አውጥተው ሊነግሩ የሚችሉ ብዙ የሉም። ነገር ግን በመስክ ስራ ወጠን ነበር ወደዛም ብዙ የተደፈሩ እህቶች አሉ። አማራ ላይ ብቻ አይደለም ትኩረቱ፣ ሁሉም ላይ ስላለ አርቲስቶች የሚሰሩትን ስራ ተቀናጅተን ሁሉም ህብረተሰብ ድርሻ ስላለው እባካችሁ በስነ ልቦናም በገንዘብ በተለያዩ ነገሮች ህብረተሰቡን በማንቃት በተለይ ህብረተሰቡን በማንቃት አንድ ላይ እጅ ለእጅ ተያይዘን ስራ እንስራ። ጦርነት ይብቃን። ከጦርነት አገርም ህዝብም አይጠቀምም። ተጎጂዎች ሴቶች፣ ህጻናት ናቸውና አባካችሁ ጦርነትም ይብቃ። የዛሬው የድርብ ጀግና ፕሮግራማችን እንግዲህ የተከታተላችሁትን ይመስላል። ሳምንት በሌላ ፕሮግራም እንገናኛለን። ሰላም ሁኑ።